መሬት አፈሩ የሚውጠውን እየጠገበ ይሄዳል። ስለዚህ የመጥፋት አቅም እንጂ የመምጠጥ አቅም እየቀነሰ ይሄዳል ማለት ነው። በሌላ በኩል ወንዞችም ከመጠን በላይ መሙላታቸው ብቻ ሳይሆን ከመንገዳቸው ወጥተው ወደ የመንደሩ የመሄድ ሁኔታም እየጨመረ ስለሚሄድ የጎርፉ አደጋ እና የከፋ ጉዳት ከዚህ በፊት ከነበረው አሁንም ያው ትንባያው ይቀጥላል የሚል ስለሆነ እየከፋ ሊሄድ ይችላል። ስለዚህ ያ ማለት ያው ጥንቃቄው እየጨመረ መሄድ አለበት ማለት ነው። የበልግ መውጣትን ተከትሎ የሚመጣው የክረምት ወቅት የዝናቡ መጠን ከመደበኛ በላይ በሚሆንበት ጊዜ ከፍተኛ የጎርፍ አደጋ የመከሰት እድሉ ሰፊ ነው። የበልግ ወቅት የታየው መደበኛና ከመደበኛ በላይ የሆነው ዝናብ በመጪው ክረምትም የሚቀጥል ከሆነ ስጋቱ ከፍ ሊል ይችላል። ክረምት ምንድን ነው ሊሆን የሚችለው የሚለው ላይ የሚቀጥለው ሳምንት ላይ የራሱ ግምገማ ይካሄዳል። የሜትሮሎጂ እንግዲህ የዓለም አቀፍ ሁኔታ አለ፣ የባህር የሙቀት መጠን ሁኔታ አለ፣ የንፋስ አቅጣጫ ወዘተ ጉዳዮች አሉ። እነዚህን ወስደን የትንባያው መጠን ምን ያክል ወደ እውነት የተጠጋ ነው የሚለውን ከተመሳሳይ ዓመታት ጋር በማስላት የሚደረግ ትንባያ አለ። እነዚህን እንግዲህ ከትክክለኛውን ነገር ልናነሳ የምንችለው በዛሬ ሳምንት አካባቢ ላይ ከሚኖረው ግምገማዎች ተነስተን ነው። ይህ ሆኖ ከወዲሁ ሊሰሩ የሚገባቸው ስራዎች ይኖራሉ። የቅድመ ማስጠንቀቂያ ስራዎች ከመስራት ባለፈ ቅጽበታዊ አደጋዎች ቢከሰቱ ለጉዳት የሚጋለጡ ዜጎች የምግብ ክምችትና የመጠለያ ስፍራዎችን ይጠይቃል። ምግብ ላይ ወደ 3000 የምግብ ማከፋፈያ ጣቢያዎች አሉ። ስለዚህ ወደ እነዛ ጣቢያዎች ነው የምናስጠጋው እንጂ ወደ ቀበሌ ወደ ምናምን አንወስድም። ስለዚህ ወደ ማደል አንገባም ማለት ነው። የህክምና ቁሳቁሶችም ወደሚጠጋው ቦታ ይጠጋል። እንደውም የተንቀሳቃሽ የጤና ቡድን የሚባልም አለ። ይሄ ተንቀሳቃሽ የጤና ቡድን በሆነ ማዕከላዊ አካባቢ ይጠብቅና እንደዚህ አይነት ነገር በሚኖርበት ጊዜ በየአካባቢው እየተገኘ አገልግሎት ይሰጣል ማለት ነው። ሁለተኛው የምግብ ነክ ያልሆኑ ቁሳቁሶች ናቸው። እነዚህ በተለይም ከመጠለያዎች ጋር የሚያያዙ እሱም የዛን አይነት ችግር ያጋጥማቸዋል ብለን ባሰብናቸው አካባቢዎች በሙሉ የማዳረስ ስራ ተሰርቷል። አንዳንድ አካባቢ ላይ ትንሽ የሚቀራለ፣ እሱም በመጓጓዝ ሂደት ላይ ነው የሚገኘው። በየአቅራቢያው የምግብ ክምችት ተዘጋጅቷል ተብሏል። አሁንም የመጓጓዝ ሂደት እንዳለም ለማወቅ ችለናል። መንገድ ቢሰበርና የውሃ መሙላት ቢያጋጥም አስቸኳይ ድጋፉ መቅረቡ የግድ የሚል ነው። ሌላው ከባድ ስጋት ባለባቸው አካባቢዎች ዜጎችን ማንሳት ነው። ህዝቡ በተጋላጭ በሆኑ የወንዝ ዳርቻዎች ላይ ወር ውሃ ሊተኛባቸው ከሚችሉ አካባቢዎች ላይ ማንሳት ነው። ይህንን በመስራት ደረጃ የሚሰሩ ክልሎች አሉ። ይኸውን አፋር ክልል ላይ ተሰርተዋል፣ ሶማሌ ክልል ላይ ተሰርተዋል፣ እንትን ደቡብ ኢትዮጵያ ላይ ተሰርተዋል። እንደዛም ሆኖ አንዳንዶቹ በተሰጠው ምክረ ሀሳብ መሰረት ሳይንቀሳቀሱ ሲቀሩ ያው የጉዳቱ አካል ይሆናሉ ማለት ነው። ያው በዛ አይነት መንገድ ሲቀሩም ያው እንዲህ ብሏል በሚል ሳይሆን ስቲል መደገፍ አለባቸው። ከቦታ ማንሳት ላይ እያጋጠመ አለ የተባለው ችግር ዜጎች አደጋው ከፍቶ ካልመጣ በስተቀር በቅድመ ትንበያ ለመነሳት ፍቃደኛ አለመሆን የሚለው ነው። የተለመደ አድርጎና ቀላል አድርጎ መውሰድ ላለመነሳቱ እንደ ምክንያት የተነሳ ጉዳይ ሆኗል። ኮሚሽኑ ዜጎች ከቦታቸው ሲነሱ ማቆያ ቦታና ሌሎች ድጋፎችን በሚፈለገው ልክ ለማቅረብ ምን ያህል ዝግጁ ነው? ሊመጣ የሚችል ችግርን በራስ አቅም የመጋፈጥና የመስራት ላይ በጣም የቆየ ልምድ ነው ያለው። አቅምም አለ። አቅሙ ደግሞ አዲስ አበባ አቅም ብቻ ሳይሆን አዲስ አበባ ማለት የፌዴራል አቅም ብቻ ሳይሆን በሁሉም ደረጃዎች ያሉ አቅሞች በዛ መንገድ ይሰራል። ትልቁ አቅም የሚባለው የህዝቡ የራሱ አቅም ነው። ለምሳሌ በእነዚህ ጉዳዮች ላይ ማህበረሰቡ በየደረጃው ተባብሮ ተጋግዞ ተደጋግፎ ሊሄድ በሚችልበት ሁኔታ ላይ ማነቃቃትን ይፈልጋል። የበልግም ሆነ የክረምት ወቅት በሚኖረው ከፍተኛ ዝናብ ተደጋጋሚ ለአደጋ የተጋለጡ አካባቢዎች አብዛኞቹ የሚታወቁ ናቸው። የጎርፍ አደጋን በሚመለከት ዘላቂ መፍትሄ እንዲኖረው ከሚመለከቱ አካላት ጋር ኮሚሽኑ ምን እየሰራ ነው? ሌሎች የእሳት የመሬት መንቀጥቀጥና መሰል አደጋዎች ላይ ያለው ምላሽ ምን ይመስላል? እነዚህን ታሳቢ ያደረገው የተሻሻለው ፖሊሲ ምን ይዞ ይመጣል? እነዚህን ጉዳዮች መልሳቸውን ይዘን የምንመለስበት ይሆናል።